ጌታ ይባረክ። ዛሬ በጣም ድንቅ ቀን ነው። ለ12ኛ አመታችን ነው አሁን ይሄንን የበረከት ምሽቶች ስናደርግ። መጀመሪያ ትንሽ የሆነች አመጣጡን ነግራችሁና ከዛ በኋላ ቀጥታ ወደ በረከቱ ነው መንገበው። አንድ ነገር ብቻ እንድሰሙ ይፈልጋለሁ። በረከት የሚሰራው መጽሐፍ ቅዱስ እንዲላል በመንፈስ ድሆች ይሆኑ አይደለም ብፁዓን ናቸው የሚለው እንግሊዘኛው ብለስድ ማለት ነው። አሜን ነው። በመንፈስ ድሃ እንጂ ኢኮኖሚ በኢኮኖሚ አይደለም፣ በቁስ በመናምኑ አይደለም። በመንፈስ ግን ድሃ የሆነ ሰው የተባረከ ነው። በመንፈስ ድሃ ማለት አንዳንድ ትርጉሞቹን ለማየት ስሞክር በመንፈስ ድሃ ማለት ያለ እግዚአብሔር እርዳታ መቆም አልችልም፣ አቅም የለኝም፣ አንተነ ክብሬ፣ ወርቄ፣ ጠዋቴ፣ ፀሐዬ፣ ቋንቋዬ ለሚል ሰው በረከት ይለቀቃል። ለምን እንዲህ ይላል? ባለጠጎችን ባዷቸውን ሰደዋቸዋል። ይሄ ብሩን አይደለም። በልቡ ባለጠጋ የሆነ ሰው አንዳች አያስፈልገኝም ትያለሽ። ስለዚህ ራቁትሽነሽ ምንም የለሽም፣ እንደውም ኩሉን ከኔ ግዢ ነው ያላት። ግን ድሃ የሆነ ሰው ጠግቦ ይሄዳል። ሰው ካለ አሜን ይላል። በመንፈስ ድሃ የሆነ ሰው ይባረካል። ስለዚህ ሌላ ምንም ዓላማ የለም። ዛሬ አገራችንን እንባርካለን፣ እኛን ራሳችንን እንባርካለን፣ ፋሚሊያችንን እንባርካለን። ቅድም እንደነገርኳችሁ እኛ ተቃራኒ ነን፣ የነገሮች ሁሉ ተቃራኒ ነን። ሰው ከሚያየው ጋር እኩል አናይም፣ ሰው ያላየውን እናያለን። በደንብ አሜን። በመንፈስ የምንረዳውን ነገር ሁሉ እናደርጋለን። ስለዚህ አንድ ሰው ላይ ዛሬ እግዚአብሔር በረከቱን ያፈሳል። የኔ ነው በረከት የሚል አሜን ብሎ ይውሰድ አሁን። ስለዚህ እንደ ሕፃን ሆነን እግዚአብሔር ፊት እንሆን። እቺን ጊዜ ማንም ሰው እንዳያባክናት። ተመልሳ የምትመጣው የዛሬ ዓመት ነው። ስለዚህ ያ እግዚአብሔር የሰዎችን ነገር ለመለወጥ ትንሽዬ መቅጽበት ትበቃዋለች። የሆነች እንዲህ የምትል ነገር የሰዎችን ሕይወት ቀይራለች። ታስታውሳላችሁ ያዕቆብ ይላል አይደለም፣ ካልባረከኝ አለቅህም ሲለው የዛ ሰዓት ነው ሹሉዳውን ነካው አይደለም ይለው። አሜን አትሉም? ከዛ እያነከሰ ሰውነቴ ድና ቀረቻል። አረ በደንብ አሜን። ሰውነት የሚለው ነፍሴ ነው የሚለው፣ ነፍሴ ድና ቀረች። ሰው ይኸውልህ በደንብ እየተራመደ ላይድን ይችላል፣ እያነከሰ ግን ይድናል። የእግዚአብሔር በረከት ከነ ጉድለት ምንም ሳይሰማ ነፍስህን ይባርካታል። የነፍስ በረከት ደግሞ ከማንኛውም ነገር ይበልጣል። ሰዎች ነፍሳቸው ስላልተባረከች ነው ታውቃላችሁ በስሙኒ ገመድ የሚንጠለጠሉት። እሺ ወደ በረከቱ ከመሄዴ በፊት ትንሽ የእግዚአብሔር ቃል ልንገራችሁ። ሁላችሁ እንደምታውቁት ኤፌሶን 1 ወደ ስብከቴ ገብቻለሁ። በቃ ኤፌሶን 1:3 ምንድን ነው የሚለው? በሰማያዊ ስፍራ አይደለም በክርስቶስ ኢየሱስ በኩል በመንፈሳዊ በረከት ሁሉ እግዚአብሔር ባርኮናል። የክርስቶስ ሆኖ ያልተባረከ ሰው የለም። አንድ ጊዜ ለራሳችሁ እኔ ተባርኬያለሁ። አዎ አሁን እዚህ ጋር የምንናገረው በረከት ሌላ አይደለም። ይኸውልህ አንዴ ስሙኝ። በረከት ማለት ምንድን ነው? አሁን መኪና ቢኖራችሁና ቁልፍ ከሌለው መንዳት አይቻልም። የመኪናውን መንዳት ማስጀመሪያው ቁልፍ ነው አይደል? ተረክ ብሎ ይሄዳል። ልክ እንደዚህ በረከት ማለት ያላችሁን ነገር ማስነሻ ነው። አሁን አንድ ሰው እኔ ተባርክ ያለው ምንም አያስፈልገኝም ሊል ይችላል። This is wrong. እግዚአብሔር ቀጣይ በረከት ነው ያወጀልን። ምን አለው አብርሃምን? እየባረክኳልና እባርክሃለሁ። አይቆምም አንተ ላይ በረከቴ። አረ በደንብ አሜን። አንተ ነበር ይኸውላችሁ ኦሬዲ እግዚአብሔር በክርስቶስ ባረከን። ያ በረከት ግን የሚለቀቅበት መንገድ አለ። አየ እግዚአብሔር አየር ይባርካል፣ አፈር ይባርካል፣ ሰው ይባርካል። በረከት ልክ ነዳጅ ያለው መኪናና ነዳጅ የሌለው መኪና ሰውየው ምን ያደርጋል? ይገፋል አይደል? ኡፍ ይላል እያላበው፣ ግን የትም ድረስ ሊደርስ አይችልም። ከበረከት ውጪ የሆነ ላይፍ መኪና እንደመግፋት ነው። ዛሬ የሚፈስባችሁ በረከት ከነፊውሉ ያስኬዳቸዋል። ስለ እኔ ሌላ ምንም ፈልጌ አይደለም፣ ሰውን ለመባረክ እኔም ለመባረክ ነው የመጣሁት። ስለዚህ ባርኮናል። ማስነሻው ግን ነገሩን ማንቀሳቀሻው ቁልፍ ግን በረከት ይባላል። አሁን ለምሳሌ ምን ይላል? እናንተ ጢሞቴዎስ አለ፣ አንተ ውስጥ እኮ ኦልሬዲ ጸጋ አለ አሉ፣ ግሬስ አለ አይደለም፣ ልዩ ልዩ ጸጋ እግዚአብሔር የሰጠ ጸጋ አለ፣ እንደውም በትንቢት መንፈስ። እኔ ግን አለ እጅ በመጫን አነሳሰዋለሁ አለ። ስለዚህ እናንተ ጋር ያለ በረከት ዛሬ ሲል በቤተ ክርስቲያን ስልጣን በእግዚአብሔር ስልጣን ሲነገር የተያዘ ነገር ሁሉ ይለቀቃል። የታሰረ ሁሉ ይፈታል።
የተዘጋ ይከፈታል። ለአንድ ሰው እንደዚህ ይሆንለታል። ለመተንበይ ነው ለመተንበይ ነው እዚህ ጋር የመጣሁት ለመባረክ ነው። በክርስቶስ ያለ በረከት እናንተ ላይ ያለ በረከት ምድሩን ይሞላል። ኦሬዲ ምንድነው የሚለው? በጻድቅ ራስ ላይ በረከት አለ ነው የሚለው። እኛ ጭንቅላት ኮፍያ ማድረጊያ ሻሽ ማሰሪያ ቁንጮ ማብቂያ አይደለም። የእግዚአብሔር በረከት ራሳችን ላይ ተቀምጧል። የሚያምን እኔ ላይ በረከት አለ በለ እንግዲህ። ከእናንተ የተነሳ መስሪያ ቤት ይባረካል፣ አገር ይባረካል፣ ሰፈር ይባረካል። እኔ የበረከት ምክንያት ነኝ አይደለም። ከዮሴፍ የተነሳ የጴጢፈራ ግቢውም ውስጡም ውጪውም ተባረከ። ከእናንተ የተነሳ እቺ ምድር ትባረካለች። ከአንተ የተነሳ አሁን አንዳንድ ሰው ስራዬን ባርክ ይላል። ስራው በአንተ ምክንያት ነው የሚባረከው፣ ስራው አይደለም የሚባረከው። አሁን አንዳንድ ሰው ይመጣና ፓስተር ይሄ የሀገሪቱን ሁኔታ እያየ በረከት ከየት ይመጣል? የእኛ በረከት ከዶላር ጋር አይገናኝም። የእኛ በረከት ከአጎታችን ጋር አይገናኝም። ያዕቆብ ሲናገር ፍጹም ስጦታ አይደለም ፍጹም በረከት ከላይ ከብርሃናት አባት ይወርዳሉ ይላል። ሃሌሉያ! ለአንድ ሰው ከላይ በረከት ይወርድበታል። ወደ ጎን የለንም እኛ በረከት፣ ወደ ግራ የለንም እኛ በረከት። የእኛ በረከት ከላይ ወደ ታች ይወርዳል። አዎ፣ ከዶላር ጋር አይገናኝም፣ ከአሜሪካ ጋር አይገናኝም። የእኛ በረከት ከእግዚአብሔር ጋር ነው። የሀገራችን በረከት ከእግዚአብሔር ጋር ነው። የሰፈራችን በረከት ከእግዚአብሔር ጋር ነው። አንድ አገናኝና የኔ በረከት ከእግዚአብሔር ጋር ነው በል። ወይኔ ወይኔ ወይኔ! አሜን ብትሉ ልሰብክ ነበር። መሀል መሀል ላይ ትንቢት ከመጣ እንግዲህ እላለሁ። ዛሬ በነቢይ መንፈስ ጠብቁኝ። ጌታ ሶስት ጊዜ ባርከኝ። ምቀኛ የተመጣዩ አንዳንድ ሰው እዚህ የመጣው ገና እንደ አዲስ በረከት ሊቀበል ነው። በረከት ልትቀበል አይደለም፣ ያለህ በረከት ምድሩ ላይ እንዲፈስ ነው። እንግዲህ ድሮ ስንማር ያው ያላነበባችሁም በዛው ምን ነበረ የሆነ ኬኔቲክ ኢነርጂ እንደ ፖቴንሻል ኢነርጂ የሚል ተመረናል። አስታውሳችሁ? ፖቴንሻል ኢነርጂ ተገድቦ ቁጭ ያለ ማለት ነው። ኬኔቲክ ስራ ላይ የዋለ ነው። እና አጥና ቅዱሳን እና የዛሬው በረከት ይሄ ምንድን የሚባለው የተቀመጠውን ኢነርጂ ወደ ኬኔቲክ ኢነርጂ ኦሬዲ በክርስቶስ ተባርካችኋል። በረከቱ ራሳችሁ ላይ አለ፣ ልባችሁ ላይ አለ። ሊያውም ከበረከቶች ሁሉ አውራው የአብርሃም በረከት በክርስቶስ ኢየሱስ እናንተ ላይ ሆኗል። ግን አንዳንድ ሰው በረከት እንደተባረከ ያቅም። በጣም ጴንጤ የሚያሳዝነኝ እርግማን ይፈራል፣ በረከት ግን አያከብርም። ልባርክ ነው ስትለው አንድ ሰው ቶሎ ቫይብሬት አድርጎ አይመጣም። ልረግም ነው ስል በኢየሱስ ማፍ ላይ ቆላሁት አሸሁት ምናምን። ለምን እርግማን የምትፈራበት ያክል በረከት ለምን አታምን? ዛሬ በረከት ታምናለ፣ አንተ ላይ ይሰራብሃል። እሺ ልቀጥል። ይኸውላችሁ በረከት ከትንቢት ይበልጣል። አሁን እኔ የምባርከው በረከት ከትንቢት ይበልጣል። ይኸውልህ ትንቢት ከእግዚአብሔር ሰምቼ ነው የምናገረው። እግዚአብሔር ካላለ አንተም ማለት አልችልም። በር ከፍቼለታለሁ ሲለኝ ነው ምለው። በረከት ግን ሳይለኝ እላለሁ። ለምን? የኦቶሪቲ ጉዳይ ነው። አባት ልጁን ለመባረክ እግዚአብሔር እስኪናገረው አይጠብቅም። ቤተ ክርስቲያን አንተን ለመባረክ እግዚአብሔር እስኪያወራ አይጠብቅም። በስልጣን ትባርካለች። ላይፍ ይቀየራል። ዘመንህ ይባረካል። ስራ ይባረካል። ምድር ይባረካል። ይኸውላችሁ አሁን ትንቢት ብናገር ሰው እንደ በረከቱ አይደለም ይሰማኝ። ወንድሜ የሰራዊት ጌታ እግዚአብሔር እራባሻለ በል ብሎ ይመጣል። ግን በረከት ይኸውላችሁ በኦቶሪቲ ስለሆነ የስልጣን ቃል ስለሆነ ከመንግስት ቃል ይበልጣል፣ ከፓርላማ ይበልጣል። ለምን? የሰማይ አምላክ ነው የሚያወራባችሁ። ስለዚህ ነጋችሁ የሚቀጥለው እዚህ በምትባረኩት በረከት ነው። አንድ ጊዜ በረከት በሉ። አንዴ በስልጣን ቃል ይመጣል፣ ከትንቢት ይበልጣል። ይበልጣል ኢን ሴንስ ደግሞ አወዳደር እንዳትሉኝ በመድኃኒዓለም። አሁን ለምሳሌ ልጄን ለመባረክ እግዚአብሔር ምን ትላለህ አይደለም ብለው ባርክ ብሎኛል። ቸርቹን ለመባረክ ባርክ ብሏል። አልሰማችሁኝም? ስለዚህ በረከት እግዚአብሔር እስኪያወራን አንጠብቅም። እንናገራለን፣ ህዝቡ ላይ ይጣበቃል። እሺ ረም ስሙኝ። አሁን በረከት አማኝ ሰው ይፈልጋል። እኔ በጣም ከማደንቃቸው ቤተሰቦች ያዕቆብ እና ኤሳው ይስሐቅ ፋሚሊ ታውቃላችሁ? አቤት ዛሬ ጀንትል ሆናችኋል። እንዲህ በሉ የስ በሉ Thank you for your participation.
አሁን ያዕቆብ ያዕቆብ ተመልከቱ ግባና ከአባቱ በረከቱ ስትለው ምን እንዳለ ሰምታችኋል? አረ አባቴ ቢያቅ ቢረግመኝስ? ያምናል ማለት ነው። እርግማን ቢያወጣስ ሲል እናትየው እርግማኑ በኔ ላይ ይሆናለች። ለዚህ ነው የሞተችው እንደናፈቀችው። ለምን እርግማን? አንዳንድ የመጽሐፍ ቅዱሶች እንደ ክርስቶስ ይመስሏታል። እርግማናችንን እንደወሰደ በእኛ ላይ ይሁን ብሎ በኔ ላይ ይሁን ብሎ የኛን በደልና እዳ ወስዶ እኛን እንዳስባረከ። አሜን አትሉ? እርግማኑ በኔ ላይ ይሁን። አይ ያምናሉ ፋሚሊው። እኔ ከሁሉ አሁን ኤሳውን እምንቀውሶ አይደለም ግን ምን እንዳለ ታካል አለቀሰ። ወንድምን ባርከዋለሁ ሲል በጣም ይቀርበኝ በጣም ሀብታም ናቸው። እኛ ምን እናለቅሰው መች ነው? ግማሹን እኮ በግ ሰርቆ ሄደ ቢበግ በጎሰደ ብለን እንመታለን። ልጁ በግ አልወሰደም፣ ፍየል አልወሰደም፣ ጤፍ አልወሰደም፣ ያባቱን መኪና አልተካፈለም። ቃል ነው ይዞ ሄደው አለቀሰ። ምን ያስለቅሰኛል? ቃል ነው ይዞ ሄደው። የራሱ ጉዳይ አለ በለቁጭ አትልም? ያ ቃል ሲዘረዘር፣ ያ በረከት ሲዘረዘር እንደ እንጨት አንድ የሆነውን ሁለት ክፍል ሰራዊት ያደርጋል። አረ በደምባቤ ባለንጃ ዛሬ እውነቴን ነው የምላችሁ፣ የሆነ ሰው ሁለት ክፍል ሰራዊት ይሆናል። አዎ ዛሬ በሚለቀቀው በረከት የሆነ ሰው ዱላ ይዞ የወጣ አዘር የሌለው ሰው ምድርን ይሞላል በኢየሱስም። አዎ ተነብያለሁ፣ ትሞላለህ። ፕሮሞሽን ይሆናል፣ የበር መከፈት ያገኛል፣ አዲስ አገልግሎት ቅባት ይወርድባችኋል፣ ንግዳችሁ ይባረካል። ስለዚህ ዛሬ እዚህ የመጣኸው ኔክስት ኢር ምን እንዳለው አናቅምኛ። ከፓስተር ቴዲ ጋር ያወራ ነበር። ኔክስት ኢር ምንም ይኑረው፣ ረሃብ ይኑረው፣ ጦርነት ይኑረው፣ ጭንገፋ ይኑረው፣ አይመለከተኝም። አመቱ ይዞ የመጣው ሳይሆን እኛ ይዘን ምንገባው ነው። እኛ በረከት ይዘን እንገባለን። እኛ ኃይል ይዘን እንገባለን። እኛ የኢየሱስን ስም ይዘን እንገባለን። ምን አለ አሜን ብትለይ ሃሌሉያ። አዎ እኛ በረከት ይዘን እንገባለን። ለልጆች በረከት፣ ለአገልግሎት በረከት፣ ለምድር በረከት፣ ለእርሻው በረከት፣ ለአየሩ በረከት፣ ለሰሜን በረከት፣ ደቡብ ላይ በረከት። ሃሌሉያ። እኔ ተባርክ የምሄድበት። ስለዚህ ዛሬ ምን አለህ አይደለም፣ ምን ተባርከሃል? ማን ነው ዘመድህ አይደለም፣ ምን አይነት በረከት ወጥቶብሃል? ዛሬ የሚነገርብህ በረከት ታሪክን ይቀይራል። ንግዳችሁ ይባረካል። እውነቴን ነው፣ ግደላችሁ ማመን ብላችሁ ሰዱ። አሁን እኔ የምባርከው በስልጣን ሰው ጌታ ከሌለው ከለላ የለው። ስለዚህ በየቀኑ የሚቆፍረው ነገር አለ። አንተ ግን የሚባርክ አምላክ አለ። ለዚህ ነው ፊቱን በአንተ ላይ ያንሳ፣ ፊቱን ያብራልህ፣ ፊቱን ያብራላችሁ። ያብራልህ ምን ማለት ነው? ፈገግ ይበልልህ፣ እግዚአብሔር ይቀበልህ። ያዕቆብ አንድ ሜዞ ዘይት፣ ሜዞ ነው የሚባለው ድሮ፣ እናትየው ለቁስል ወይ የሆነ ነገር ቢገጥም ብላ ዘይት ነው የሰጠችው። ኦንሊ አንድ ሜዞ ዘይት፣ ቀጥሎ ቃል፣ የአባቱን በረከት ይዞ ሄደ። ንብረት አልፈለገም፣ ፎቅ አልፈለገም። እኛ ፎቅ ነው የሚበልጥብን፣ ከቁሱ የማይታየው ይበልጣል። ይኸውልህ ዛሬ የለኝም ከምትለው ዛሬ የሚነገርብህ ይበልጣል። ዛሬ የምትባረከው በረከት ተዘርዝሮ ሌላ ታሪክ ይሰራል። እውነቴን ነው የምላችሁ፣ ይባርካል። አባት አባታችን ይባርካል፣ ምድሬን ይባርካል፣ አየሩን ይባርካል፣ ልጆቻችንን ይባርካል። ይሄን ለምንድን ነው የምታነሳው? ላነሳሳችሁ። በትንቢት እንደምታምን በበረከት ምን የመጨረሻ ስልጣን እግዚአብሔር ሰጥቶ የሄደው ለቸርች ነው። እዚህ ጋር ቆሞ የሚባርክ ሰው በቤተ ክርስቲያን ስልጣን። አባት ልጁን ይባርክ። አሜን በሏ። ልክ አይደለው? ፓስተር ቸርቹን ይባርክ። ሁል ጊዜ አመቱ ሲቀየር በበረከት ተሻገር። ይሄንን ለምን እንደጀመርን ልንገርና ከዛ ወደ በረከቱ ይሄዳል። እዚህ ላይ ማአት ፍሬ አለ አይደል? ባይ ዘ ዌይ ፍሬው ነቲንግ ነው። ይሄ ዘይት ስንቀባ ስንጸልይ ዘይቱ እንደሚፈውሰው አይደለም። ፍሬውን ስትበሉ ፍሬው አይደለም እናንተን የሚባርከው፣ ፍሬው ላይ የተነገረው ያምላክ ቃል። እሺ በደንብ ስሙኝ። እኛ እኔ አይሁዳዊ ምንድን ነው የጁዎችን እንትን አይቼ ነው የዛሬ 12 ዓመት ነው የጀመርነው። እግዚአብሔር ይዛ ጊዜ እናንተ ጀምሩት ምድሩቱም በዚህ ሞላል ብሏል። ኔክስት ኢየር ብለናል እኛ ሚሊኒየም ነው የሚሆነው። አሜን። በቃ እንደ አገር ነው የምንባርከው። አሜን። ይችላል ጌታ። ይኸውላችሁ እኛ ሀገር ከዚህ በፊት ብዙ ጊዜ እናገራለን። እኛ ሀገር ሁሌ መስከረም አንድ ሟርት ነው የሚጀምረው። ይቅርታ እንግዲህ
ገና ጠዋት ሴቶች ቆንጆ ቆንጆ ልጃገረዶች ትንንሾች ተሰብስበው እደጅ አድራለሁ ኮኮብ በሰላም ሀገር ወጣ እደጅ አድራለሁ ኮኮብ ቆጥራለሁ እንጨት እንጨት ሰብሬ ትቆጣኛለሽ እንጀራናት የሌላት እንኳን እንጀራ እናቴ የኢትዮጵያ ጣቅላል ራሱን ይዛሬ ጠዋት ሳስብ እነቴ ነው የዝሆን አሞት ያስጠጣኝ ዝሆን በራሱ ማግኘት ከባድ አይደለም እንዴ ማን ነው ግን የዚህችን ሀገር ዘፈን የሚያወጣው ወነት የጻል ልጅ እኮ ነች የዝሆን አሞት ያስጠጣኝ ያስጠጣኝ ሆይ ሆይ ሁሌ መራራ ነገር ሎሚ ነገር ፌጦ ነገር ደካማ ነገር ቆሻሻ ነገር ዛሬ በኢየሱስም ይገለበጣል ከሀገር ላይ ይገለበጣል ከአየሩ ላይ ይገለበጣል እኛ ደግሞ በመትኩ ጣፋጭ በልተን በረከት ይዘን እንገባበታል ሰው የለም የዝሆን አሞት ራሱ እኮ አይገኝም ዝሆን ከየት ይገኛል ኬንያ ነው ራሱ እኔ እዚህ ሀገር አለ እንዴ አለ አይታል በእውነት ነው ማለት እኔ ዝሆን አይቻላቅም ግን አይውልም ራሱ ህፃኖች አይታል ምሎልሻል ጋሻ ጦር ደፍቶ ይወስድሻል ትዳሩን ፈት ህፃን ልጅ ፍቺ ነው መዘምረው ትዳር መፍታት ነው this is curse መስከረም አንድ አባዩሽ ለምለም ይልና ኮኮብ ሱቆጥር ቤት የለኝም እንደዚህ በቃ ባት ነገር በመስከረም አንድ ጣዋት ደግሞ አይታችሁ አለ ይሄንን የጀመርኩበት ሪዝን ነው ነገር ጣዋት ፌጦ ይፈተፈታል ይሄን የበላ ነው የሚያቀው አልበላችሁ በባዶ ሆድ ፌጦ በሎሚ ይፈተፍቱና ማዘር ተረስ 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 11 ሰዓት ያጎርሷል ዘመኔ ፌጦ ይሁን ነውኩ ሎሚ ሎሚ በሉ ሌላ ምን ጉዳይ ነው እስራኤሎቹን አይላለው ኒው ኢየር ሲገባ ገና አባትየው ካህኑ ይሰበስባል ማር ይዛል አሜን በለስቲ ማስካይ ይው ማር ይዝና አፕል አለ እኔ ያው ሁሌ በመተንበይ ይታወቃሉ ምንም በቃ እግዚአብሔር ይባርከኛል ያጣፍ እንጂ ከሰላሌ መጣ እ ሲሊፐር የሚያገርክ ሰውዬ መጥቶ ሰው የሚሆንበት ሪዝን የለም ቅድም ኤፊሲ ዘምር ይገባ አይጠልም አይረሳም ሲል ይገባኛል እኔ ከዛ አፕሉን በማርያ ጠቅስና ኤሎሂም ይሄን አፕልና ይሄን ማርያ ጣፈጥ ካንተ አይደለ ልጆቻችንን እንዲሁ አጣፍጣቸው አሜን ከዛስ ይወላችሁ እንትን ምንድነው አሳ አሳ አለ ፓስተር ቴዲ የተባረክ ተጨማሪ የሚባርኩበትን ነገሮች ሼር አድርጎኛል ይሄ አሳ ያነሳና ኤሎሂም ይላል ኤሎሂም ለአባታችን ለአብርሃም ራስ እንጂ ጅራት አትሆኑም ብለ ነግራል ስለዚህ ልጆቻችን ራስ እንጂ ጅራት አይሁን አሜን በሄዱበት ራስ ይሁን አሜን በስልጣን ራስ ይሁን አሜን ከዛ አንዴ ጓደኛችን ሲባርክ ምን አላለኝ እሱ ሲነግረኝ ወገብም አይሁን አለኝ ምን ማለት ነው መሃል ለመሃል ማይሁን ጭራ ብቻ አይደለም ወገብ አይፈቀድም ራስ ይሁን አሜን ምን አላ አሜን ብትሉ አሜን ኤሎሂም አሳው ሳይደክም በውሃ ውስጥ እንደሚዋኝ ልጆቻችን ሳይደክሙ ይዋኙ አሜን ኤሎሂም አሳ ቶሎ ቶሎ እንደሚባዛ ልጆቻችን በሄዱበት እንዲሁ ይባዙ አሜን ለኢትዮጵያ እንደዚህ ይሁን አሜን ለሀገሬ እንደዚህ ይሁን ለአገልጋዮች እንደዚህ ይሁን ኤሎሂም አሳውን ውሃ የሰጣ አንተ ነህ በውሃ ውስጥ እንዲኖር ያደረከ አንተ ነህ በሚኖርበት ክልል በነጻነት የምታንሳፈፈው አንተ ነህ ልጆቻችን እንዲሁ ይሁን አንዳንድ ሰው ምን ይላል በረከት ለፈላስፋ አይሰራም ፈላስፋ ወደ ግሪክ ሀገር በኢየሱስም ይሄድ አርስቶትል አርስጣጣሊስ ጋር ይሄ በልብ ትሁታን የሆኑ ያገኙታል ምን አንድ ነገር ልንገራችሁ ኤሳው አንድ የተሸወደው ነገር ምንድነው ብኩርናዬ ለምኔ ናት አለና አቃለላት ይላል የብሌሲንግ መንገዱ ግን የተታለለው እኮ የዛ ቀን አይደለም በረከት እኮ ያጣ የዛ ቀን አይደለም ብኩርናው ነው የሸጠቀ ነው ፊውቸር ማየት አይችልም የነገሰው አይደለም ኤሳው ምን ለምኔ ናት ያንዳንዶቻችሁ በረከት አገልግሎት ነው ያንዳንዶቻችሁ በረከት ደግ ማድረግ ነው ያንዳንዶቻችሁ በረከት መስጠት ምን ይመጣል እንዴ ውርውር ስታረጋት አልቅሳ አታገኛት ዝም ብለ እግዚአብሔር የሰጠን በማክበር ኤሳው ንቁ ነው
ሶሪ ያዕቆብ ንቁ ነው። ብኩርናውን ላፈስ ያረክ አሸንዳውን እኮ ነው ሸጠለት። ኦሬዲ አሸንዳውን ሸጠ። ብኩርና ነው በረከት። ዩ ጋት ሚ? ዘር ኢዝ ኖ ኢንግሊሽ? ያስ ባሏ? ያስ። ጋድ ብለስ ዩ። ከዛ ሮማን ይውላጅ ሮማን ስትሰብሩት ማት ፍሪን ያለው ከዛ ምን ኤሎሂም ይሄ ሮማን አንዶ ነው ብዙ እንዳፈራ የሰጠህን ልጆች አንዶ ነው ብዙ ያፍሩ። አንድ በፖለቲካው አንዶ ነው ብዙ ያፍሩ። በንግዱ አንዶ ነው ብዙ ያፍሩ። ዛሬ የሆነ ሰው አንዶ ነው ብዙ ያፈራል። አንዱ ለሺ ያደርጋል። ከዛ ያው እኔ አሰብኩና ሳይው ይበላሉ ባይዘው ይነሱ ካረጉ በኋላ ይበላሉ። ሲሪየስ ነው እግዚአብሔር በበረከት። ለዚህ ነው ጉራጌ ካያችሁ ነግሬያችኋለሁ። ጉራጌ ጠቅላላ ይባረካል አይደልም እንዴ? ለምን ነው ይባረከው? ምርቃት ያምናል። ምርቃት ያምናል። ኤቭሪ ጉራጌ ፒፕል ዘይ አር ብለስድ። አሜን አትሉ? እውነቴን ነው። ሊስትሮ ጠርጎ ሆቴል መስራት አይቻልም፣ ግን ይባረካቸዋል። ለመስቀል ሄዶ ከፋዘር ትንሽ ይዞ ይመጣል፣ ከማዘር ትንሽ ይዞ ይመጣል፣ ከዛ ይነግዳል፣ ይባረካል። በረከትን ከናካት አይሆንም። ምን ይላል? እርግማንን ወደድክ ከዛ ተጠመጠመችብህ ወደ መቅኔ ገባች ነው የሚለው። በረከትን አልወደድክም እና የወደድካትን ሴት እንደምታገባ የወደድካትን በረከት ወይ መርገም ቤት ታስገባታል። በረከት በጣም ኢምፖርታንት። አንዳንድ ሰው ኢት ኢዝ ኖት ኒው ቴስታመንት፣ ኢየሱስ እየባረካቸው ነው ያደረገው። ዚስ ኢዝ ኒው ቴስታመንት። ከሞት በኋላ ከዛ ምን ያህል ኢምፖርታንት ቢሆን እየባረከ ያደረገው። ስለዚህ የሆነ ሰው ይባረካል። አሜን። ቴምሩን ደግሞ ይወላችሁ ስሙ ይበደም። ከዛ ነው ባረከ። ቴምር በኔቸሩ ኤክስፓየር ዴት እንደሌለው ታውቃለህ። ቴምር ለመኖር ፍሪጅ አያስፈልገው። ብርቱካንስ ያለ ፍሪጅ አትችልም። ቴምር ግን ያለ ፍሪጅ ረጅም ዓመት። መጽሐፍ ቅዱስ ጻድቃን እንደ ዘንባባ ናቸው። አሜን። ምን ማለት ነው? ረጅም ጊዜ መኖር፣ ረጅም ዘመን የተባረከ ትሆናለህ። እንደ እግዚአብሔር ሰው ተቀበሉኝ። ግድ የለም ዛሬ ፓስተር ነው ካርልሁም በቤተ ክርስቲያን ስልጣን ነው መባረካችሁ። ረጅም ዓመት ትባረካለህ። አሜን። ወጣ አትወርጅም። አሜን። አግኝተ አታጣም። አሜን። አንዳንድ ሰው ይመጣና ፓስተር ይሄ ጊዜ አንተ ነው ነገ ደግሞ ምን እኔ ኤክስፓየር ዴት የለኝ። አሜን። ናቲንግ ዜር ኢዝ ኖ ኤክስፓየር ዴት ኦን ሚ። ምን አለ እንግሊዘኛ? ሃሌሉያ። አሜን። የሆነ ቀን ይመጣል እንግሊዘኛ ዘንባባ ምንም ዛፍ መብቀል አይችልም። እሱም ይበቅልበት ቦታ ሳራ በራ ውስጥ ይበቅላል። ምንም ጉዳዩ አይደለም። ስለዚህ እኛ ለመባረክም ለመብቀልም ረዳት አንፈልግም። የኛ አብቃይ እሱ ብቻ ነው። አሜን። የኛ ባራኪ እሱ ብቻ ነው። አሜን። ስለዚህ አንዳንድ ሰው እንትን ቦን ኖሮ ባረክ ነበር ኬንያ፣ ቡርኪና ፋሶ፣ ዛም አሜሪካ ሄዶ ሰው ጎዳና ተዳዳሪ እንዳለ ታውቃለህ። ዩናይትድ ስቴትስ ሄዶ አበሻ አንድ ቀን መኒ መኒ አላለኝም። አሜሪካ ሄደ ሰው ዶላር ሀገር ሄዶ ሊወድቅ ይችላል። በረከት አሜሪካ ስለሄድክ አይደለም፣ ኢትዮጵያ ስለተቀመጥክ አይደለም፣ ቡርኪና ፋሶ ምናምን አይደለም። የበረከት ምንጭ መሬቱ ሳይሆን ሰማይ ነው። አሜን። ዛሬ የሆነ ሰው ሰማይ ከፈትለታል። አንተ የትም ተተከል እንደ ዘንባባ ታፈራል። አሜን። በቃ ጨርሻለሁ። ዛሬ በረከቱ በዚህ መንገድ ነው የሚመጣባችሁ። ቴምርን ያጣፈጠ ያጣፍጣችኋል። አሁን ከመሬት ውጭ የሆነ ከሰፈራችሁ ውጭ የሆነ በረከት ይዘንብባችኋል። ያንን አመኘ ነው መባርከው። ለበረከት ዝግጁ የሆነ ሰው ብቻ አጨብጭቦ አሜን ይበለኝ። በረከት እንግዲህ አንድ ጊዜ አንዳንድ ሰው ተባርኮ ራሱ ትዝ ይረሳል በረከት እሱ ጋር እንዳለ። አንድ ጊዜ ነግሬያችሁ ሊሆን ይችላል። አንዱ ኮንዶሚኒየም ላይ ይወጣ መብራት ጠፋ። ሲጠፋ በራሱ ሞባይል ወጣ እያበራ ኮንዶሚኒየም እዛ ደረሰን። ወይ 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 ሞባይሌ ረስቼ መጣሁ ብሎ በራሱ እያበራ ወረደ። በራሱ እያበራ እንደገና መኪና ውስጥ ሞባይሉን ይፈልጋል። ይኸውልህ እጅ ላይ ነው በረከቱ፣ ቤት ነው በረከቱ፣ አፍ ላይ ነው በረከቱ። ህይወትና ሞት ምላስ እጅ ነው አይደል ያለው። በሌላ አማርኛ ምላስ ብፌውን ማንሳት ይችላል ማለት ነው። ስለዚህ በሰማይ ራሱ የምትጠይቀው ስለምትናገረው ከንቱ ንግግር ነው። ስለዚህ በረከት እንነጋገራለን። እግዚአብሔር ይባርከናል። አገራችንን እርስ በርስ ይባርከናል። የሆነ ሰው ታሪኩ ይቀየራል። እኔ አምኜ ነው የምባርከው። ስለዚህ በዚህ በረከት መንፈስ አገልጋዩ ቶሎ ታድሉልኛላችሁ።
ከዛ ስርዓቱን ነግራቸዋለሁ። በዛ ስርዓት መሰረት ነው በረከታችን የሚካሄደው። አገልጋዮች ይሰጧቸዋል። ያመቱ ጥክሳችን ይታወጃል። በእግዚአብሔር ክብር ምንዋብበት አመታችን ነው። ከዛ እንዲላል አይደለም ገመድ በአማራ ስፍራ ወደቀችልኝልና ርስቴም ተዋበችልኝ። የውበት አመት ነው። አሁን ነገራችን ይሰራል። አሜን። እዩላችሁ እግዚአብሔር ሲባርክ ከውድቀት በፊትም ሰውን ሰራና ይልና ባረካችሁ። ውድቀት የለ ኃጢአት የለ። ስለዚህ መፍጠር ብቻ አይደለም እግዚአብሔር የሚፈልገው፣ በበረከት ውስጥ ውበትም ብዛትም መልካምነትም ይተላለፋል። ስለዚህ የሆነ ሰው ዛሬ ስንባርክ በረከቱን ይዞ ይሄዳል። አሜን። በክብሩ የምንዋብበት አመት። የአንድ ሰው ነገር ያምራል። አሜን። መሰራት ብቻ በቂ አይደለም። ርስት ማግኘት ብቻ በቂ አይደለም። በውበት ይጠናቀቃል። አንድ ጊዜ ጮክ ብላ የኔ ነገር በሉ። በክብር ይዋባል። መጽሐፍ ቅዱስ እንዲላል እጅ በራሪቱ ንባብ ወጋጅ ይልና በመንፈስ ሰማያት ውበት አገኙ። የሆነን ሰው ውበት ያሳጣ መንፈስ ይወጋል። እባብ ይወጋል። ስራው ይፈርሳል። ያንተ ነገር ከዚህ ማታ ጀምሮ በናዝሬቱ በኢየሱስም መዋብ ይጀምራል። ማማር ይጀምራል። በኢየሱስም ይሆናል። ገመድ የሚለው ርስት ሲካፈሉ እስራኤላውያን በገመድ አይደለም እና እግዚአብሔር ለአንድ ቦታ ዳዊት ሲናገር አንተ የርስቴ ገመድ ነህ አለው። የኔ ሄ ሰው የሚጎትተው ሲባጉ አይደለም አለ። አንተ ራስነ የኔ ርስት እግዚአብሔርን አንተ ነህ በሉት አንድ ጊዜ። እኛ ሌላ ገመድ የለንም። እሱ ነው የሚባርከን። ርስታችሁ እግዚአብሔር ነው። በረከታችሁ እግዚአብሔር ነው። ድንገትምና እንዴትምና ዛሬ የሆነ ሰው ውበት ያገኘዋል። ውበት ያገኘዋል። ውበት ያገኘዋል። እንዴ ባንቺ ላይ ካኖርኩት ክብር የተነሳ ውበትሽ ፍጹም ነበር ነው የሚለው። የሆነ ክብር ይመጣና ፍጹምና ይሰጠናል። አንድም ቀን ልብ አሁንም እግዚአብሔር ፊት ዳሃ ይሁን። ባለጠጎችም ባዷቸው አዷቸዋል። ድሆችንስ አጥግቧል። የሆነ ሰው በበረከት ይጠግባል። አሜን።